darara laga ililirare mukenu abira ተበርካቾች በገበታ ለሸገር የተለያዩ አስደናቂ ፕሮጀክቶች በአዲስ አበባ ሆኖን ከዛ በኋላ ደግሞ ገበታ ለሸገር ገበታ ለሀገርን እውን አደረገና የተለያዩ ፕሮጀክቶች እውን ወደ መሆኑ እየተጠጉ ይገኛሉ ከነዚህ መካከል ደግሞ አሁን የምንገኝበት የወንጪ ሃይቅ ይገኝበታል ከዚህ ቀደም መተናናግም ማለትም በአካባቢው ነው የምንኖረው ያን ያለ ቦታው ትኩረት አልነበረንም አሁን ግን ባለው ነገርና ይሰራል ይታደሳል ነገሮች ይለወጣሉ በተባሉት ነገሮች ለማየት ቦታውን እንችላለን ማለት ነው ስመጣዚ ለመጀመሪያ ጊዜ ነው እና በጣም ደስ የሚል ነገር ነው ያው በጣም ነው የሚያምረው ያው እንደምታዩት ደስ ይላል በጣም ደስ ብሎኛል የሚታየው ነገር እንዳለ በጣም የሚያምር ነው ተፈጥሮ ደስ ይላል አየሩም በጣም እንደምታዩት ነፋሻ ቀዝቃዛ ነው በጣም ደስ ይላል አየሩ ደስ የሚል በጣም ደስ የሚለው በጣም ደስ የሚለው ሌሎችም ያው እንደምታያቸው ደስተኛ ናቸው እስከዛሬ መተን ስላላየ ነው ተሰምቶናል ከዚህም በኋላ ደግሞ ይበልጥ እየመጣን በቦታው ላይ ለመዝናናት ሐሳቡን ይዘናል በቀጣዩም ሌላ ቦታ እንደምንሄድ ቃል እየተግባባን ነው ሃይቁ አንዳንድ ቦታዎች ላይ እስከ 78 ሜትር ጥልቀት እንዳለውም የተለያዩ መረጃዎች ያሳያሉ እንግዲህ ሃይቁ አንድም አስደናቂ የሚያደርገው ነገር ከባህር ጠለል በላይ በ3000 ሜትር ላይ መገኘቱ አስደናቂናም አስገራሚም ሃይቅ እንዲሆንም አድርጎታል ሃይቁ እንግዲህ ለዘመናት ያከባቢውን ማበረሰብ በፈረስና እንዲሁም ደግሞ ሌሎችንም ነገሮች ለቱሪስቶች በማቅረብ ይተዳደሩበት እንደነበረም ይታወሳል ግን ከዛ በላይ ሊጠቀሙበት እየቻሉ ግን ባልመልማቱ እንቅስቃሴውም የተዳከመ በመሆኑ እንግዲህ ሳይጠቀሙበት ቀርቷል ለመናገር ዞኑም እንደ ከተማውም ዞኑም ተረስተዋል ከሚባሉት ማከል ነው ቢባል አያሳፍርም እውነት ነውና በዚህ ነገር ደግሞ እንደ ከተማ ወልሶ ከተማ ብቻም ሳይሆን ደግሞ ጎረቤታችን አምቦ ከተማንም ለሁለቱም ከተማ የሚበቃ ይመስለኛል ፕሮጀክቱ እና እጅግ በጣም ሰፊ መሆኑ ያለውን የሥራ ዕድል ይፈጥር የሚችለውን የሥራ ዕድል የፕሮጀክቱን ውበት ምናምን ስናይ በጣም ነው እንዳልኩት ሞቲቬትድ ይሆን ነው በጣም ነው ደስ የሚለው እና አልቆ ለማየት በጣም ጓግተናል በጣም ብዙ ነገር ነው የምንጠብቀው ማለት ወንጪ ራሱ ለገበታ ለሀገር መመረጡ በጣም ትልቅ ነገር ነው ለኛም ቢሆን በጣም ትልቅ ደስታን ይፈጠራል ያው እንደተባለው ቢሰራ ብዙ ስራ አጥ ያለበት ሀገር ነው ስለዚህ ለኛም ስራ አጥ ይፈጠራል ያስባለሁ ለሀገራችን ሎሊሶ በጣም ትልቅ ጥቅም አለው ይያስባለሁ ማለትም ይሄን ቦታ እንደምታዩ ብዙ ሊሰራበት የሚችል ነገር ነው ያውም የሥራ ዕድል ይፈጥራል ብዬ ስለማስብ የዚህን ሀገር ተጠቃሚዎች ብቻ ሳይሆን የኛንም ሀገር ሌሎችንም ጎረቤት የሆኑ ለዚህ ቦታ ላይ ለነሱ የተሻለ የሥራ ዕድል ይፈጥራል ብዬ አስባለሁ ካሁን በኋላ ግን ሃይቁ በተደራጀው ኔታም ፕላኑንም እንግዲህ ለመመልከት እንደሞከር ነው ማለት ነው በጣም ደረጃውን በጠበቀ መልኩ ሲገነባ ለአካባቢው ማበረሰብ የተለያዩ ግልጋሎቶችን የሚሰጥ እንዲሁም ደግሞ ኢኮኖሚያዊ ፋይዳውም ለአካባቢው ማበረሰብ አልፎ ለሀገርም ትልቅ ድርሻ እንደሚኖረውም ይጠበቃል እንግዲህ በቅርቡም ስራው እንደሚጀምር ይጠበቃል የተለያዩ ባለሀብቶችና የሀገሪቱ የተለያዩ ማህበረሰብ ክፍሎችም ድጋፋቸውን እያደረጉ እንደሚገኙም የሚታወስ ነው ጠቅላይ ሚኒስትሩ ከቀረጿቸው ፕሮጀክቶች መካከለም አንደኛው ሆኖ የአካባቢውን ማህበረሰብ ኢኮኖሚያዊና ማህበራዊ ችግር ሊፈታም ወንጪ ተዘርግቶ እንዲህ እንመለከተዋል ላብረን ከመጣናቸው ልጆች መሃል እኔን ጨምሮ ማለት ነው አብዛኞቻችን ከተለያየ ዩኒቨርሲቲ ተመርቀን አሁን ላይ ስራ የሌለን ልጆች ነንና በዚህ ፕሮጀክትም ተስፋ አለን አሪፍ የስራ እድል ይፈጥራል ብለን እናስባለን እዚህ ቦታ ላይ ብቻ ሳይሆን ደግሞ ከተማውንም እጅግ በጣም ያነቃቃል ብለን ተስፋ እናደርጋለን እና እንደ ሀገርም ደግሞ ከከተማችንና ከዞኑ አልፎ ደግሞ እንደ ሀገርም ትልቅ ነገር ኮንትሪቢዩት ያደርጋል ብለን ተስፋ እናደርጋለን በአካባቢያችን ቱሪስቶች በሚመጡበት ሰዓት ወይም ደግሞ ጎብኚዎች በሚመጡበት ሰዓት ተጠቃሚነቱ ለዚህም ሀገር ብቻ ሳይሆን ለወሊሶም የተሻለ እድል ያመጣል ብዬ አስባለሁ ከወጣቱ ከስራ አጥነቱ ባሻገር በአካባቢያችን ላይም የተለያዩ የምንሰራባቸው እድሎች ስላልተፈጠሩ ያንን እድልም በመፍጠር ላይ ትልቅ ገዛ ያደርግልናል ብዬ አስባለሁ ለወጣቶቹ የምመክረው የተደረገልንን መልካም እና ማለትም ይህንን እድል እንዳናበላሸው ከጎናችን ከሚሰሩት አካሎች ሆነን ከጎናቸው ሆነን
ይሄንን ነገር በማገዝ አንዳንድ ደሞ ለዚህ ነገሮች ወይም ደሞ ይሄንን ፕሮጀክት ለመስራት መንገዳቸውን ይዛጋባቸው የሚሽራቸው ነገሮች ከነሱ ጋር በመነጋገር እድሉን ብንከፍት የተሻለ ነው ብዬ አስባለሁ። በመጀመሪያ ሳይሰራ በፊት መጣው ይሄን ቦታ ቢያውት ደስ ይለኛል። ያው ከተሰራም በኋላ የመጡ ቢያውት ደስ ይለኛል። በጣም አሪፍ ደስ የሚል መታየት ያለበት ቦታ ነው ብዬ አስባለሁ። ፕሮጀክቱ እንግዲህ ተሰርቶ ሲያልቅም ሆነ አሁን የሁላችንም ነው። ለወጣቱም ለሽማግሌውም እዚህ አካባቢ ለሚኖረውም እንደ ሀገርም ደግሞ ለሁላችንም ነውና ሁሉም ሰው የበኩሉን አስተዋጽኦ ማድረግ አለበት ብዬ ተስፋ አድርጋለሁ። በረደኡማ ረቢናኑን